የምስራች የእግዚአብሔር ሰው ነቢይ ደረሰ ላቀው በዩናይትድ አረብ ኤምሬትስ የነበረውን የቤተክርስቲያን ምስረታ ልዩ ፕሮግራም በክብር አጠናቆ ተመለሰ። ደስ ብሎናል። እንኳን ደስ ያላችሁ። አሁን ደግሞ ነገ የካቲት 24 2014 ዓመተ ምህረት ይህንኑ ድንቅ አገልግሎት በአዲስ አበባ የቤተክርስቲያናችን አጥቢያ ያደርግ ቀን ቀጥሯል። ነገ በአዲስ አበባ በጨመረ ቅባት በጨመረ መገለጥ ድውያን ፈውስን ያገኛሉ። ባጋንንት ስራት ይወደቁ ነጻ ይወጣሉ። በትንቢት ምስጢር ይገለጣል ቋጠሮ ይፈታል። አስተውሱ ነገ በአዲስ አበባ አጥቢያ እግዚአብሔር ለምድራችን ቀብቶ ከሰጠን ነቢይ ደረሰ ላቀው ጋር ልዩ የሆነ የአገልግሎት ጊዜ ይኖረናል። አድራሻችን አዲስ አበባ ሳሪሳቦ የርሻ መሰረዎች ኮርፖሬሽን ፊት ለፊት የተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል።